ሰላም ሰላም፣ ወደ ዩቲዩብ ተከታታዮቼ እንዴ ናችሁ? እንዴ ተሳላችሁ? እኔ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው እንግዲህ ቪዲዮችን ላይ የምናየው በጣም አሳዛኝ የሆነ መረጃ ነው። በእርሱ ላይ እንደተከታተላችሁት አንድ እንግዲህ ህይወቷ የተቀጠፈ ተዋናይ አለች። ጊዜው ቢቆይም ግን በጣም ብዙ ሰው አልሰማም። መሞቷን ራሱ ያላወቀ በጣም ብዙ ሰው አለ። ስለ እሷ ተዋናይ ነግራችኋለሁ። የአሟሟቷ ምክንያት ምንድን ነው? ምንስ ፊልም ስሰራ ነው የሞተችው? ህይወቷ ሊያልፍ የቻለው ና በምን ምክንያት ነው? በምን ህመም ነው ከዚህ ዓለም በሞት የተለየችው? የሚለውን ስለ ተዋናዩም አንዳንድ ነገር ነግራችኋለሁ። በጣም የሚያሳዝን ነገር ቢሆንም ያው ትንሽ ቆየት ብሏል ነገሩ። ይህ ነገር ከሆነ ህይወቷ ካለፈ ቆይቷል። በዛ ጉዳይ አንዳንድ ነገሮችን እነግራችኋለሁ። እስከ ቪዲዮ መጨረሻ ከቆያችሁ ማለት ነው እንግዲህ ይህን የምታዳምጡት፣ እስከ ዝግጅቱ ፍጻሜ አብራችሁኝ ቆዩ። በቅድሚያ ግን ለዚህ ቻናል አዲስ ኖት፣ አዲስ ከሆኑ ሰብስክራይብ ማድረገውን እንዳይረሱ። የሰብስክራይብ ካረጉ በኋላ ያው የደወል ምልክቷን ይጫኑ ና ቶሎ ቶሎ ቪዲዮዎች በሚለቀቁበት ጊዜ ይደርሳችኋል። ላይክ በማድረግ ሀሳባችሁን፣ የተለያዩ አስተያየታችሁን ኮሜንት ላይ በማስቀመጥ ጻፉልኝ፣ ይመልስላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ ለወዳጅ ለጓደኞቻችሁ ሼር አድርጉት። ይመቻችሁ። እንግዲህ ያው በዛሬ ቪዲዮችን በርዕሱ ላይ የተመለከታችሁት ያው የምናየው በጣም ስለ አሳዛኟ መስከረም ወንድማገኝ አሁን እረኛ ተብሎ በሚጠራው ፊልም ላይ የገጠር ገጸ ባህሪ ሆና የምትጫወተው እህታችን ናት። እንግዲህ ይቺ ተዋናይት በጣም በአሳዛኝ መልኩ ነው ህይወቷ የተቀጠፈው። በጣም ቆይቷል። 2010 ዓመተ ምህረት አካባቢ ነው፣ የዛሬ 3 ዓመት በፊት ነው እንግዲህ የሞተችው ይቺ ተዋናይ። በጣም የሚያሳዝን ሁኔታ፣ ብዙ ሰው የዚችን ህይወቷን ማጣት የዚች ተዋናይ ህይወት ማጣት እንደ አዲስ ነው አሁን እየሰማው ያለው። በጣም ቆይቷል ከሞተች ግን አሁን ላይ ገና በጣም እየደነገጡ ነው ሰዎች። ብዙ ሰው በምጠይቅበት ጊዜ እንዴ ቺ ልጅ ሞታለች እንዴ አርፋለች እንዴ የሚሉ በጣም ብዙ ሰው አለ። ለዛም ነው እንግዲህ በዛሬው ቪዲዮ ላይ ስለ እሷ ልሰራላችሁ የወደድኩት ማለት ነው። እረኛ ድራማ ላይ እንግዲህ አሁንም ቢሆን እየተወነች ትገኛለች። በጣም በሚገርም ሁኔታ የገጸር ገጸ ባህሪ ነው የምትጫወተው። በዛም ላይ ድንቅ ብቃቷ ነው እያሳየች የምትገኘው ይች ተዋናይ። እንግዲህ በጣም በሚገርም ሁኔታ ከሰው ጋር የተዋወቀችው በጣም የጨርቆስ ልጅ ሆና ምን ሺ የተሰኘው ፊልም ላይ ዋና ገጸ ባህሪ ሆና ነው የሰራችው። በዛም ፊልም ላይ እንግዲህ በጣም ብዙ አድናቆትን ተችሯታል። በጣም ድንቅ ብቃትን ያሳየችው ሆና ነው የምትጫወተው። በጣም የተሰጣት ገጸ ባህሪ የዱርዬ ነበር። መንሼ ላይ በምትጫወትበት ጊዜ የዱርዬ የጨርቆስ ልጅ ሆና ለአንዲት የሰፈሯ ልጅ እህቷ የኩላሊት እጥበት እና ኩላሊቷ እንዲቀየር ገንዘብ ለማስገኘት የምትሰራው ያው በዛ መካከል የሚዘውር ፊልም ነው። ይህ ፊልም ካላያችሁት ጋብዣችኋለሁ። በጣም አሪፍ ፊልም ነው። እዛ ላይ ዋና ገጸ ባህሪ ሆና ነው እየተጫወተችው። በጣም በዛም ላይም በጣም አስገራሚ ብቃት አሳይታ ወደ ሌላ ፊልሞችም ለመጫወት በቅታለች። እንግዲህ ተዋናይ መስከረም ወንድማገኝ ከአስር ፊልሞች በላይ ፊልም ላይ ተሳትፋለች። ይች ተዋናይ እንግዲህ እንደነገርኳችሁ በዋናነት ልትታወቅበት የቻለችው በምንሼ ፊልም ላይ መሪ ገጸ ባህሪ ሆና ነው ተጫውታ ነው። በጣም ከሰቡ ጋር ያስተዋውቃት እሱ ፊልም ነው። የ28 ዓመቷ መስከረም እንግዲህ ህይወቷ በሚቀጠፍ ጊዜ የ28 ዓመት ወጣት ነበረች። ከአስር በላይ ፊልሞች ላይ ተሳትፋለች። አልተኛም እና አዲስ ደግሞ ላመስግንሽ ፊልም ላይ ላመስግንሽ የተሰኘ ፊልም ላይ ተውናለች። የሰው ለሰው ተከታታይ የቴሌቪዥን ድራማ ላይ በፕሮዳክሽን ማናጀር እና ኮንቲኒቲውን እሷ ናት እንግዲህ የመራችው። ኮንቲኒቲውን ማለት ነው የተቀበረው የተሰኘው ተከታታይ ድራማ እንዲሁም የደራሲና መምህር ኃይሉ ጸጋዬ የማዕበል ዋናተኞች የሬዲዮ ድራማ ላይም ተጫውታለች። በሬዲዮኑ በቴሌቪዥኑም እቺ ተዋናይ እንግዲህ መስከረም ወንድማገኝ ብዙ ፊልሞች ላይ ተካፍላለች። መስከረም ለተከታታይ የቴሌቪዥን ድራማ ነው እንግዲህ አሁን ላይ እየተከታተላት የምንገኘው። የአሟሟቷ ምክንያት በጣም ነው የብዙ ሰው ልብ ነው የሰበረው። እረኛ የተሰኘ ፊልም አለ እንግዲህ ብዙ ሰው ተወዳጅነትን ያገኘ በ
አርቲስት ቲቪ እየተላለፈ የሚገኘው የነ ማዓዛ እና የተለያዩ ደራሲዎች የደረሱት ዳይሬክት ያደረጉት በጣም ምርጥ እረኛ ድራማ የተሰኘው ድራማ ላይ አሁን እየሰራች ትገኛለች። እረኛ ድራማ ከተቀረጸ ኦልሞስት 3 ዓመት ሞልቶታል። የዚች ተዋናይ ህይወትም ሊቀጠፍ የቻለበት ዋነኛው ምክንያት እረኛ ድራማ ላይ በምትሳተፍበት ጊዜ አመመኝ ብላ በደረሰባት እንግዲህ ከዛ በፊት የጨጓራ ህመም ነበረባት። አመመኝ ብላ በቀላሉ ነው እንግዲህ እረኛ ድራማ ደብረ ታቦር አካባቢ ነው የሚቀረጸው። ከደብረ ታቦር እንግዲህ ወደ አዲስ አበባ ሄደች። ከዛም ወዲያው ሆስፒታል ገባች። ከፍተኛ የሆነ የጨጓራ ህመም አጋጥሞሻል ተባለች። በዛው ምክንያት ህይወቷ ሊቀጠፍ ችሏል። እንግዲህ በድንገት ነው ይህ ነገር ሁሉ የተከሰተው። በተለያዩ ሆስፒታሎች ለስድስት ቀናት ቆይታለች። በዛን ጊዜ ግን ምንም መፍትሄ ሊመጣ አልቻለም። ህክምናዋን የተከታተለች ነበር፣ ግን በሚያሳዝን ሁኔታ በከባድ ጨጓራ ህመም ምክንያት ከዚህ ዓለም በሞት ተለይታለች። መስከረም ወንድማገኝ፣ በጣም የሚገርም ሁኔታ የዚች ተዋናይ አሁን ላይ በጣም እንደ አዲስ ሆኖ ሊወራ የቻለበት ምክንያት እረኛ ድራማ ላይ ስለምትተውን ነው። ብዙ ሰው አላወቅም። እንደሚታወቀው ያኔ በምትሞትበት ጊዜ እንግዲህ በፌስቡክ ትንሽ መረጃዎች ምናምን ወጥተው ነበረ፣ ግን ብዙ ሰው አላወቃትም። አሁን ላይ ግን የእረኛ ፊልም ላይ መጀመሪያ ላይ መታሰቢያነቱ ለመስከረም ወንድማገኝ የሚለውን ካዩ በኋላ ብዙ ሰው መጠየቅ ጀምሯል። እንግዲህ ሁላችንም ነፍስሽን በገነት ያኑሮ ብለናል። ምንም እንኳን የቆየ ቢሆንም ግን ያላወቃችሁት እንግዲህ ይህ ነገር በጣም በአሳዛኝ የሆነ በጨጓራ ህመም ምክንያት እረኛ ድራማን በምትሰራበት ጊዜ ነው እንግዲህ ያጋጠማት። በዛም ፈተና ውስጥ እንግዲህ አልፎ ነው እረኛ ድራማ አሁን ላይም እየታየ የሚገኘው። በዚሁ አያይዤ ግን ስለ እረኛ ድራማ አንዳንድ ነገር ልበላችሁ። በጣም ብዙ ፈተና ያየ ፊልም ነው ይህ ድራማ፣ ተከታታይ ድራማ። በአርቲስት ቲቪ ላይ በዩቲዩብ ራሱ በጣም ብዙ ተከታታይ ኦልሞስት ከአንድ ሚሊዮን በላይ በየኢፒሶዱ የሚታይ ብቸኛው ድራማ ነው ብዬ ነው የማስበው። በኢትዮጵያ ታሪክ እንደዚህ አይነት ድራማ ታይቶ አይታወቅም። በኢፒሶድ በየክፍሎቹ አንድ ሚሊዮን ቪው ማግኘት ማለት በጣም ቀላል አይደለም። በዚሁ ግን በጣም ከባድ ስራ መሰራቱን ነው የሚያሳብቀው። በጣም ብዙ መስዋዕትነት ተከፍሏል። እስከ ህይወት እንግዲህ መቀጠፍ ድረስ ነው እንግዲህ ይህ የተከሰተው። በዛ መካከል ደብረ ታቦር ደብረ ብርሃን አካባቢ ነው ይህ ድራማ ሊሰራ የቻለው። በዛ አካባቢ ከፍተኛ የሆነ ቅዝቃዜም አለ። የገጠሩ እንግዲህ የምታውቁት ነው፣ በጣም አስቸጋሪ የሆነ ገጸ እንትን ነው። ከለመዳችሁት ወጥታችሁ ገጠር ውስጥ ገብታችሁ ከሆናችሁ መስራት ምን ያህል እንደሚከብድ ማሰብ ትችላላችሁ። ይህ ፊልም እንግዲህ ብዙ ሰው ተቀባይነት አግኝቷል። በተለያዩ ቋንቋዎች ተተርጉሞ በተለይ ደግሞ የኤርትራው ማህበረሰብ በጣም እያየው ነው። በትግርኛ ከተረጎመ በኋላ ኤርትሮች በጣም ወደውታል። እዚህ አዲስ አበባ ውስጥ ራሱ በተለያዩ ጊዜ እያወረዱ ሲያዩት አይቻለው። በጣም ነው የወደዱት። በተለያዩ ቋንቋ ተተርጉሟል። በቅርቡም በእንግሊዝኛም እንደሚተረጉም ነው የሰማሁት መረጃ የሚያመለክተው። ነሳያት ደምሴ፣ ሰለሞን ቦጋለ፣ ሙሉዓለም ታደሰ፣ ቃል ኪዳን፣ የተለያዩ ድርበ ወርቅ ጣሰውን ጨምሮ በጣም አንጋፋ ከወጣት ጋር የያዘ ድራማ ነው። በተለይ ደግሞ ዳይሬክተሮቹ ሁሉም ሴቶች ናቸው። ደራሲያኖቹ ሁሉም ሴቶች ናቸው። ይህ እንግዲህ የሴቶች ጥምረት ምን ያህል አሪፍ ነገር እንደሚያሳይ የሚያመለክት ነገር ነው። ውድ ተከታታዮች እንግዲህ ትኩረቴን በመስከረም ወንድማገኝ በጣም ስለወጣቷ እና ደግሞ ማብቄን በእረኛ ድራማ ዙሪያ አድርጌ ያስኩላችሁን የዛሬውን ቪዲዮ በዚሁ አጠቃላለሁ። በመጨረሻም እንግዲህ እቺታችን ያው በጣም አሳዛኝ መልኩ ነው ከዚህ ዓለም ህይወቷ ሊያልፍ የቻለው በጨጓራ ምክንያት። ምንም እንግዲህ ጊዜውም ብሄድ ስራዎቿ እንግዲህ አሁን ድረስ እየተወደዱ ይገኛሉ። በእረኛ ድራማ ላይ ብዙ ሰው ወዷታል። ምዕራፍ ሁለት ላይ አለች እሷ፣ እንግዲህ እዛ ላይ መናገኛት ይሆናል። ከዚህም በኋላ የተለያዩ ስራዎችን ሰርታለች። ከዚህም በፊት እንግዲህ ነፍሷን በገነት ያኑረው ብለናል ሁላችንም። በዛን አመት ግን አንድ ነገር ነገራችሁ፣ እሷ በሞተችበት አመት ነው እንግዲህ ድምፃዊ ታምራት በዛ አካባቢ ነበር የሞተው። ያን ጊዜ እንግዲህ በጣም ብዙ ተዋናዮችን ብዙ አርቲስቶችን እያጣን ነው ብለን አዝነን ነበረ። ትዝ ካላችሁ 2010 አካባቢ ላይ በጣም ብዙ ሰው ከዚህ ዓለም በሞት እያጣን እንግዲህ ያጣንበት አመት ነው። የተለያዩ ሰዎች ተዋናዮች አርቲስቶች
የሞቱበት ዓመት ነው ታምራት ደስታን ጨምሮ። እሷም እንግዲህ እቺ መስከረም በዛን ጊዜ ነው ህይወቷ ሊያልፍ የቻለው። ነፍሷን በገነት ያኑርል ብለናል። እንግዲህ ውድ ተከታታዮቼ እስከ ይሳ ድረስ ስለተከታተላችሁ እኔም በጣም አመሰግናለሁ። ለዚህ ቻናል ግን አዲስ ኖት፣ አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ። ሰብስክራይብ፣ ላይክ፣ ሼር በማድረግ የዚህ ቤተሰብ አጋር ሁኑ። ሀሳባችሁን ኮሜንት ላይ አስቀምጡልኝ። ቀጣይ ደግሞ የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። ስለተከታተላችሁኝ በድጋሚ አመሰግናለሁ። ሀገራችንን ሰላም ያርግልን። ቻው።